ደግሜ ከእግር ስር ሆናለሁ ያሚናፍቀኝን ፊትህን እንዳየው ደግሜ ከእግር ስር ሆናለሁ ያሚናፍቀኝን ፊትህን እንዳየው ደስታዬ ነው ለኔ ሳገኝ ረካለው እስትንፋስ የነፍሴ ፊትነው ደስታዬ ነው ለኔ ሳገኝ ረካለው እስትንፋስ የነፍሴ ፊትነው ደግሜ ከእግር ስር ሆናለሁ ያሚናፍቀኝን ፊትህን እንዳየው ደግሜ ከእግር ስር ሆናለሁ ያሚናፍቀኝን ፊትህን እንዳየው ደስታዬ ነው ለኔ ሳገኝ ረካለው እስትንፋስ የነፍሴ ፊትነው ደስታዬ ነው ለኔ ሳገኝ ረካለው እስትንፋስ የነፍሴ ፊትነው ሳልተነፍስ እንደማልኖር አይቻለኝ ያላንተ መኖር እጓጓለው እስክዳሰስ ባንተ ክብር እስክወረስ ሳልተነፍስ እንደማልኖር አይቻለኝ ያላንተ መኖር እጓጓለው እስክዳሰስ ባንተ ክብር እስክወረስ ረሃቤ ያንተ መንፈስ ነው ረሃቤ ያንተ መንፈስ ነው ረሃቤ ናፍቆቴ ያንተ መንፈስ ነው ናፍቆቴ ረሃቤ ያንተ መንፈስ ነው ረሃቤ ያንተ መንፈስ ነው ረሃቤ ናፍቆቴ ያንተ መንፈስ ነው ናፍቆቴ ነፍሴ እንደውኔ አባብዬ ላንዳፍታም አላስተኛትም ውድዬን እስካገኝ ድረስ እረፍትን ከቶ አልሰጣትም መገኘቱ ናፍቆኛል በቅዱሳን ጉባኤ በሕዝቦቹ መካከል የእሱን ክብር እስካይ በዓይኔ ነፍሴ እንደውኔ አባብዬ ላንዳፍታም አላስተኛትም ውድዬን እስካገኝ ድረስ እረፍትን ከቶ አልሰጣትም መገኘቱን ናፍቆኛል በቅዱሳን ጉባኤ በሕዝቦቹ መካከል የእሱን ክብር እስካይ በዓይኔ አንተን ናፍቅሃለሁ አንተን ጌታ አንተን ናፍቅሃለሁ
አለው አንተን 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 ናፍቀሃለው አንተን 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 ጌታ ነብሴን ወሬ አባብዬ ላንዳፍተም አላስተኛትም ውድዬን እስካገኝ ድረስ እረፍትን ከቷል ሰጣትም መገኘቱን ናፍቆኛል በቅዱሳን ጉባኤ በሕዝቦቹ መካከል የሱን ክብር እስካይ በአይኔ አንተን ናፍቅሃለሁ አንተን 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 ጌታ አንተን ናፍቅሃለሁ አንተን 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 ዘምሩ እስቲ አንተን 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 ናፍቅሃለሁ አንተን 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 ጌታ ውድ ኢየሱስ አንተን ነው ያልኩ በላይ የወደድኩ ወድሃለው በሕይወት ዘመኔ አልለይህም ካንተ እኔ ውዴ ኢየሱስ አንተን ነው ያልኩት ከማንም በላይ የመረጥኩት ወድሃለሁ በሕይወት ዘመኔ አልለይህም ካንተ እኔ። የጌታ ጸጋ ይብዛላችሁ ውድ የዩቲዩብ ቻናላችን ቤተሰቦች። ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚህ አጋጣሚ ጥሬና አቀርባለሁ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ። Thank you.